ደስታዬን የማካፍሎት፣ ምስጢሬን የማውጋዎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው። ቤተኛ የልጅን ነገር ሳስብ ነው የባሰ እየታመምኩ የመጣሁት። በታመምኩ ቁጥር ሳስታለቅስ ልስቅ ምናምን እንደገና ተስፋ መቋጤ እንደሞተዋለሁ። እግዚአብሔር ሆይ አሁን እቺ ልጅ ላላሳድጋት ለምን ሰጠኝ? አንዳንድ ጊዜ የማላሳድጋት ልጅ ለምን ሰጠኝ? ለረጅም ጊዜ ቤተኛ አድማጮች፣ ይህ ድምፅ አዲስ አይደለም። የምታውቋት የምትወዷት የቤተኛ ባለታሪክ ቤዛዊት ተስፋዬ ነች። ጤና ይስጥልኝ አድማጮች፣ መሰንበት አይሉ ነኝ። ዛሬ ደግሞ ቤዛዊት ከየት ብቅ አለች ለምትሉኝ አድማጮቼ ምላሼ ሁሌም እንደምንለው ቀደም ባሉት ጊዜያት በዚሁ በቤተኛ ሬዲዮ ፕሮግራም ቤተኛችን ሆነው ታሪካቸውን የሚነግሩን አድማጮች በሕይወታቸው አዲስ ነገር በገጠማቸው ቁጥር እየመጡ የልባቸውን ይነግሩናልና ነው። ታዲያ የቤዛዊትን ድምፅ ከሰማን 2 ዓመት ገደማ ሊሆነን ነው። በእነዚህ 2 ዓመታት ውስጥ ቤዛዊት በሕይወቷ መቼም የማትዘነጋቸውን አጋጣሚዎች አሳልፋለች። ቤዛዊትን መልሰን ስናመጣት አሁን ለ3ኛ ጊዜያችን መሆኑ ነው። ከዚህ ቀደም ለ2ኛ ጊዜ ቤዛዊትን ስናመጣት በሕይወቷ ሙሉ ስትመኘው የነበረችውን አርግዞ ልጅ መውለድ ህልሟ እውን በመሆኑና የልጅ እናት በመሆኗ ሕይወቷን እንደቀየረው ነግራን ነበር። ከዚያስ? ልጅን ክርስትና ከተነሳሁት በኋላ በጣም ነው የሚደክመኝ። ምክንያቱም ስራ በጣም ነው የምሰራው። እሷንም ጭምር ልብሷን ማጠብ፣ እሷንም ማንከባከብ ምናምን በራሱ የሚያደክም ስራ ነውና ብቻዬን ነው ስለሆንኩ ማለት ነው። ማንም ሰው ስለሌለኝ ልብሷን ተነስቼ ለሊት ነው ተነስቼ ማጥበው ጨርቆቿን። ከዛ በኋላ የሷን ምግብ አበሳስላለሁ። ከዛ በኋላ ለራሴ የሚሆን ነገር መስራት ምናምን እየደከመኝ እየሰለቸኝ መጣ። የምሰራውን ነገር ሁሉ ወደ እሷ ነው። እሷን በምንከባከብበት ጊዜ አንዳንድ ጊዜ ምግብ ሁላ የምበላበት ሰዓት ደርሰዋለሁ። ዝም ብዬ ልጄ በቃ እንድታለቅስ አልፈልግም፣ እንድትቆሽሽ አልፈልግም፣ ልብሶቿን እንዲቆሽሽ አልፈልጉም። ሙሉ ነገሬን ለሷ ስለማዘወትር ራሴን እየተውኩት መጣሁ። እሷ ከመውለድ በፊት ብዙ ነገር እኔ ብቻ ነኝ ያለሁት። ለራሴ ነው የማበስለው፣ ለራሴ ነው የምመገበው። የራሴ መድኃኒቴን ሰዓት በትክክል ነበር የማስታውሰው። አሁን ግን ወይ ስታለቅስ ወይ ሲረባት የእሷን አይናይን በማየት ብቻ ብዙ ነገሮች እየተውኩ መጣሁ። የሆነ የማላውቀው ስሜት ይሰማኝ ነበር። ያመኛል፣ ራስ ምታት፣ በጣም ራስ ምታት ጀመረኝ። ለሊት ተነስቼ ጨርቅ ስለማጥብ ነው ብዬ የሚል ግምት ነበረኝ። እንቅልፍ ስለማልተኛ ምናምን አንዳንድ ሰዎች ማረ በጣም ያመኛል፣ እጄም ይዝላል፣ እጅ ይደንዘኝ ነበር። እጄ አይዘረጋም። አንዳንድ ጊዜ ሽምቅቅ ያደርገኛል፣ ግሬንም የሆነ ውርር የሚያደርግ ነገር እና ቁጭ እላለሁ። አረ እኔ በጣም ያመኛል ምናም ብዬ ጎረቤቴን አከራይ ምናም ስጠይቃት አራስ ስለሆንሽ ነው፣ የአራስ ገላ ገና እኮ በደንብ ስላልታረሽ አልጠነከረም፣ አራስ ማረፍ አለባት ምናምን ትለኛለች። በቃ እኔም ብዙ የአራስ ሰውነት ስለሆነ ነው የሚል ግምት ስለነበረኝ በቃ ቡና እያፈላሁኝ ጠጥቼ ካልሆነ ስራ መስራት አቃተኝ። መድኃኒት ቃለም ነው የምወስደው እና 3 ቀን ምናምን ሲቀረን ነው ሄደን የምንወስደው። በጣም ችግር ካለብኝ ደግሞ የ3 ወርም የ4 ወርም ማምጣት ይችል ነበር፣ ግን የወር ነበር የምወስደው እየሄድኩኝ። ግን አሁን በጣም እያመመኝ ስለሆነ ህጻኗን የሚጠብቅልኝ ስለሌለ እየፈለግኩት መሄድ እያስጠላኝ በጣም ተጎሳቁኝ ነበር። ሰውነቴ ቀንሷል እና ከቤት መውጣት በራሱ አስጠላኝ። በቃ ለምን ያመኛል እና ልጄን ሳያት ምናምን ለማን ጥያት ሄዳለሁ? እንደገና ደግሞ እሷን ይዞ መንቀሳቀሱ የባለም ይዞ መሄዱ ምናምን ምትጎዳብኝ ስለሚመስለኝ እኔ ብጎዳ ይሻላል እሷ ከምትጎዳ ከእሷ ጋር መዋል ጀመርኩ። ስለ መድኃኒቱ በጣም ነው የማውቀው። ሲቋረጥ የሚመጣብኝን ችግር በፊት ከምክር አገልግሎት ሰጪዎች የተረድቻለሁ። ከስቼ ነበር በጣም አሞኝና ከቤት መውጣት አስጠላኝ። ለራሴ ሰው እንደዚህ ሁኜ እንዲያኝ አልፈለግኩ። ጸጉሬን አላበጠርም፣ ሻሽ ነው ማስረው። በዛውም እንደውም ራስነቴን እንዲታገስልኝ አንድ ቀን ሻሽ ፈትቼ አላውቅም። በመሀል ያመጣሁት የመድኃኒት ጊዜ አለፈ። ምንም በቃ ምግብ ራሱ የምበላበት ሰዓት የለም። መድኃኒት መቋረጤና አደጋ ውስጥ እንዳለው ይሰማኛል። በፊት አውቃለሁ የምክር አገልግሎት እኔም ራሴ እኮ የምክር አገልግሎት ሰጪ ነበርኩኝ፣ ግን ከእኔ እንደዚህ አይነት ነገር አይጠበቅም። ፍርሃትም አለኝ ሄዶ ለማምጣት የማስበው እዛ መድኃኒት ልወስድ የሚሄድበት ይርጋለም ምን ብለው እንደሚሉኝ በጣም ፈራለሁ። ቀስ እያለ ነው ጊዜው እየሄደብኝ። ከዛሬ 5 ቀን ምናምን ሳሉ ስቀስ ሚሲያም በቃ መድኃኒት ስላቆምኩ ነው በ6ኛው ቀን ሂጅ አመጣለሁ እና ተዋለሁ።
ከዛ በኋላ አሁንም ደግሞ ሌላ ጊዜ ዝም ብዬ ጨምርና አይ በቃ ፍንሽ ቀን ስለሆነ ደግሞ ያልኩኝ ሳላውቀው አንድ ወር ጊዜ አቆምኩ። ልክ የመጀመሪያ ሰዓት ማዛባበት ምናምን ነገር ያለ እንቅልፍ አስተኝም ነበር። ከዚያ በኋላ ላይ ምራይቱ ቀንም ሞስዶን ሳቆም ማታም ሞስዶን ሳቆም እጅና ግሪውላ ምስራ መስራት አቆመ። በጣም ህመሜ እየጠናብኝ መጣ። እግሬን እጄን በጣም ነው የሚያመኝ። መያዝ የምችለው ነገር መያዝ አቆም። ካለ መቅራት እንኳን ሳስብ ያዞረኝና ወድቃለሁ። ልጄን ማቀፍ ብቻ ሳይሆን ራሴን ማለት ተቆጣጥሬ መቆም አቃተኝ። ያዞረኛል፣ ይደክመኛል፣ በጣም ያለበኛል። የምግብ ፍላጎቴ ቀነሰ። ክብደቴ ራሱ ከቀን ወደ ቀን እየቀነሰ እንደመጣ ያስታውቃል። እንደ በፊቱ አይደለሁም። የልጄን ነገር ሳስብ ነው የባሰ እየታመምኩ የመጣሁት። በታመምኩ ቁጥር ሳስታለቅ ስትስቅ ምናምን እንደገና ተስፋ መቁረጤ እንደሞተዋለሁ። እግዚአብሔር አሁን እቺ ልጅ ላላሳድጋት ለምን ሰጠኝ? አንዳንድ ጊዜ የማላሳድጋት ልጅ ለምን ሰጠኝ? ልጄ በጣም ተሳዝነኛለች። አጠገቤ አብረን ነው የምንተኛው እና የእሷን ነገር ሳስብ የሚጨንቀኝ ነገር አለ፣ በጣም ብዙ ነገር። ከጎን አሉ በጣም ብዙ የሚረዱ ሰዎች አሉ። እነዛ ሰዎች ነበሩ ተማሪዎች ናቸው፣ ጓደኞቼ ናቸው ሰፈር ውስጥና አንደኛው ልጅ በጣም ያሳዝናል። ልክ የልጅ አባት ነው ይመስለው። እንደዚህ ሰው ለኔ ተጨንቆ ሩህሩህ ሲሆን ይገርመኛል። እኔ አሙኝ ምናም ተጨንቄ እሱ ልጅቷን ያቅፋል፣ ጥጧን ይሰጣታል፣ ጥጦቿን ይቀቅላል። እንደ አባት ነውና ተኝቼ የማስበው እኔ ምንድነው ለኔ ያለው አመለካከት ይገርመኛል። ግን ለሱ እንኳን ለአይት ማቋርጠን አልነገርኩት። እሱ ካለ ምንም ነገር አይሰማኝም። ሰው ከሌለ ልጆቹ እነኛ አስተማሪዎች እስኪመጡ ልብሷን ያጥብልኛል፣ ምግቧን ይሰራልኛል። በሱ ነበር የምጽናናው። ልጄን ማቀፍ አልቻልኩ። ከተኛውበት መነሳት ራሱ አቃተኝ። ልጄ የሚሆን ምግብ ስትፈልግ በጣም እጨነቃለሁ እና አንዳንድ ጊዜ ደግሞ በጣም ነው የምበሳጨው በእንደዚህ በራሴ ሁኔታ ማለት ነው። እና ለምን ወለድኳት የሚል ነገር ነው። ህመሜ እየባሰ መጣ። ምንም ሰው አይታየኝም። ተኝቼ የማየው ነጭ ነገር ብቻ ነው። ምግብ አልበላም። አቆምኩኝ። ምግብ ብበላም ያስመልሰኛል። 15 ቀን ህመሞች እንደምንም እየቻልኳቸው እየተቋቋምኩኝ እነሳ ነበር። ከዛ በኋላ ለ15 ቀን ያህል ራሴን አላቅም። ተኛውኝ አልጋ ላይ። በጣም በቃ የሚገባና የሚወጣውን ሰው ነው እንጂ የምለየው። እና የልጄ ጩኸት በዛ መሀል ይሰማኛል። ሊጠይቁኝ የሚመጡ ሰዎች አሉ። አንዳንድ ጊዜ እንደውም የሞትኩ መስሏቸው ነጠላ ዘቅዝቀው የመጡ ልጆች ይላሉ። በቃ እኔ ራሴ ተስፋ ቆርጫለሁ። ብድግ ብዬም ቀና ብሎ መቀመጥ አልችልም። በዚህ መሀል ውስጥ ሆኜ የማስበው ልጄን ብቻ ነው። የባሰ እሷን በማስብበት ሰዓት ደግሞ ህመሜ እየበዛ መጣ። ታሳዝነኛለች እና ልጄን ለምንድን ነው የሚያመኝ? ከዚያ በኋላ ደግሞ ስትስቅ ተስፋ ቁርጭ የነበረውን ደግሞ ተዋለሁ። ለምንድን ነው አሁን በራሴ ስህተት ስለሆነ እንደዚህ ያደርገኝ? አምላኬ ይቅር በለኝ። አሁን ተነስቼ ልጄን ማቀፍ፣ ልጄን ማጠብ፣ ልጄን መንከባከብ ያምረኝና ግን አልቻልኩም። መራመድ አልችልም። ሰው ደግፎኝ ነው ይዞኝ የሚሄደው የምፈልግበት ቦታ ማለት ነው። ለመጸዳዳትም ለምን ሲያጥቡኝም አስተማሚዎቼ ናቸው የሚያጥቡኝ፣ ጸጉሬን የሚያጥቡኝ፣ ገላይን የሚያጥቡኝ፣ ልብሴን የሚያጥቡኝ። ይቶኛል፣ በቃ ይቶኛል። እንዳልኩኝ አንድ ወር ሆነኝ ታመምኩ። በጣም ተኝቼ እንባዬ ብቻ ነው የሚፈሰው። በዚህ መሀል በጣም ብዙ ጭቅጭቅ ተፈጠረ። ለምን ወደ ቤት አትሄጅም የሚል ነገር ማለት ነው። ሐኪም ቤት አልሄድኩኝም። የራሴን ስህተት አውቃለሁ፣ መድኃኒት እንዳቋረጥኩ አውቃለሁ። ስለዚህ ከምን የመጣ ነው ቢሉኝ ምን ብዬ ነው የምመልሰው? ካሁን በኋላ እንደምሞት ነው የማውቀው። ምክንያቱም አስተማሚዎች መጥተው ጓንት አድርገው ሲያጥቡኝ ገላይን ምናምን፣ እኔ የማስበው በጣም ታሞ የሞቱ ልጆችን ስለሆነ እኔም እንደምሞት ነው የማውቀው። ቤዛዊት እንዲህ አይነት ውሳኔ ራሷ ላይ ተወስዳለች ብዬ ከመቻላውቅም ነበር። የጸረ ኤችአይቪ መድኃኒት እንዴት ጤናዋን እንደመለሰው፣ እንዴት የመኖር ተስፋዋን እንዳለመለመው ጠንቅቃ ታውቃለች።
በነገራችን ላይ በዛይት መዳኒት አቋርጣ በነበረበት ወቅትና እጅግ ታማ በነበረ ጊዜ በዚህ ወቤተኛ ሬዲዮ ፕሮግራም ላይ የሚያቋታ አድማጮች ደውለው ነው የነገሩኝ። እጅግ በጣም መታመሟን እና በዛይትን ባገኘናት ጊዜ በጣም ታማ ነበረ። ምክንያቱም በወቅቱ አላወቅንም ነበረ። ግን ያው በኋላ ላይ መዳኒቷን አቋርጣ እንደታመመች ነው የደረስንበት ምክንያት። ለኔ ከመገመተው ነገር በላይ ነበረ በዛይት እንደዚህ አይነት ስህተት ተፈጽማለች ብዬ ምናልባትም ስለማላስብ ሊሆን ይችላል። ለማንኛውም ከጥቂት ቆይታ በኋላ ሁለተኛውን ክፍል ታሪኳን በዛይት ታጫውተናለች። በደቡብ ድምጽ ኤፍኤም 100.9 ላይ በማድመጥ ላይ የምትገኙት ቤተኛ ሬዲዮ ፕሮግራምን ነው። ያሏችሁን አስተያየቶች በሞባይል ስልክ ቁጥራችን 0916 406373 በኩል አድርሱን። አጭር የጽሑፍ መልእክት SMS ማድረግም ትችላላችሁ። አርማጮች ሳታደምጧቸው ያለፏችሁን ፕሮግራሞችንም በድረገጻችን www.ethearc.org/betenya ላይ አሉላችሁ። ከዚያው ላይ ማድመጥ ትችላላችሁ። እሺ አንደኛ ሰሞኑን የድካም ስሜት አለኝ። የምግብ ፍላጎቴ ግን ተሻሽሏል። ሌላ ምን አለ? አዎ ጥያቄ፣ ከጸረ HIV መድኃኒት ጋር ህመም ማስታገሻ መውሰድ ይቻላል? ሌላ ምን ቀረ? እንሂድ እንጂ ቁጭ ብለሽ መጻፍ ጀመርሽ ደግሞ? ለረባክሽ እንውጣ አረፈደ። ዛሬ መዳንሽ ቀጠሮ ነው? በቃ እዚሁ ቁጭ በይ። እሺ ትግሪ ልስተናገድ እጂ እጭ ባክሽን ረሳሁት። ምን ይሻለኛል? ምንሽ? ባክሽን ዶክተሪን መጠየቅ የምፈልገውን ጥያቄ ሳልጠይቀው ወጣው። ደውል ጊዜ እንደረሳሁት ነው። ይኸውልሽ ሁል ጊዜ ሐኪምሽ ጋር ለመሄድ ስታቅጪ የሚሰማሽን ስሜትና መጠየቅ የምትፈልጊውን ጥያቄ በማስታወሻ መመዝገብ፣ ዶክተርሽ የሚነግርሽን እንዲሁ መመዝገብ ይጠበቅብሻል። አለዚያ ይረሳል። ጉዳቱ ደግሞ ያው ተመልሶ ላንቺ ነው። አንቺ ቅድም ስትጽፊ የነበረው ይሄንን ነው እንዴ? አዎ። እንዴት ጠቅሞኛል መሰለሽ? ከዶክተሪ ጋር ጊዜን በአግባቡ ተጠቅሜ ወጣለሁ። እስከዛሬ ተሸውደሻል በእኛ በይታ ሳይኛለሽ። ምንም ችግር የለም። አስተዋይ ታካሚ ለህይወቱ ኃላፊነቱን ይወስዳል። አንድ ቀን ሰው የለም ቤት ውስጥ ብቻዬን አል እኔ ረስቻለሁ። ራሴ ጣንተኝቻለሁ። ምን ያልበኛ አልጋው ተንሸራተተ። ወረብራቡና የሚቀመጥበት ነገር ከዛ ውስጥ ማን ያንሳኝ? ግሬ ምን ታታችል? እንደምንም ያልጋውን ጠርዝ ያስኩና ልጄ እምትሞትብኝ ነበር ይመስል ስለኔ ረሳሁት። በቃ መታመሜ ከምሽቱ 6 ሰዓት ገደማ ሆነ። ጎረቤቴ አንድ ልጅ አለ። ጠራሁት። ውብ እየጠራሁት ደንግጦ ወጣ እና ምንና ነው ብሎ ተለክፋ ነው መሰለኝ ብሎ ነው መሰለኝ ብለ አንስቼ እሷን አንስቼ እኔ አብሬያት ተነስቼ ምናን በር መክፈት ግን አልቻልኩም። ደከመኝ፣ አዞረኝ። ህፃኗን አመጣ እኔ አጠገቡ ቁጭ አልኩኝ። መሬት የተቀመጥኩበት ቦታ አምጥቶ ሰጠኝና አልጋውን ሊያስተካክልልኝ ነው። ማቀፍ አቃተኝ። እጄ መያዝ አይችልም። ምን ላርጋት? ከዛ እጄ ዝም ብሎ ሲለቃት አየና መጥቶ ያዘ። ያዛት እሷን ያዛትና እህትየውን እንደገና ሄዶ ቀስቅሷት አመጣት። በኋላ ላይ እኔ ራሴን ይጎዳው ስኔ ነኝ ብዬ አሰብኩ። በራሴ ያመጣሁት ነገር ስለሆነ ራሴ ነኝ የሆነ ትኩረት ባለመስጠት ለመድኃኒት ያለኝ ግምት በጣም ወርዶ ስለነበር እሱ ነገር በጣም ይባሰ እያበሳጨ ይመጣና ሞት መረጥኩ። በሞት ጠሩ ነው። ምክንያቱም እኔ በዚህ ምድር ላይ እኔ አላስፈልግም ብዬ ማሰብ ጀመርኩኝ። ተኝቼ ከመስተመም ልጆች አንዷ ካጠገብ ያለፈነሳት እዚህ ጋር ያጂኝ ራሴ እንላታለሁ። ጀርበይን ሽኝላታለሁ። ቆረጠመኝ እዚህ ጋር ለፈለ በጣም ነው የምትጨነቀው ሷራስ።
እና አሁን ማን ያሳድግልኛል ልጅ ይሄን እስኪፈልግልኝ የሚያሳድግ ሰው ምናምን ስለ ተደብቀን አለቅስ ነበር እንደዚህ አቀርቅራ አይዞሽ ምንም እንኳን የምትድኛለሽ በጣም ካንቺ ያሉ ሰዎች ድነዋል ለምንድነው እንደዚህ እንዴ ስለናን ያታስቢም እንዴ ምናምን ሲሉኝ እደነግጣለሁ እናት ማን ይበሞት ማን አላት በዚህ መሃል የበክረውም ችግሩም ልጅ ማሳደጉም ራሴን ማስበው ስለ ኤችአይቪ ማስበው በራሱ በጣም እንዴ ልጆቹም እንዲፈሩ አደረጋቸው ምክንያቱም ሰው ያለ ዘመድ ያለ ከመተሞት እቤት ሄዳ ተሞት አይነት ነገር ነው ይሳደርጉ የነበረው ማለት ነው አንድ ቀን በጣም ብዙ ሆነው መጡ ጓደኛዬ እንደውዬ ነበር የጠራሁት በጣም ታምም ያለው እና ምንም ማድረግ አልቻልኩም ምንም መሰፈር የሚለኝ ምን ይሻለኛል አልኳት መጣች ለስልጠና ሌላ ሀገር የሚሄዱ ልጆች ነበሩ ያላቸውን ብር ማላቋቸው ሴቶች ጭምር አዳዲስ ሴቶች ጭምር ናቸው ብር አይዋጡልኝ ልብስ ቀይ ደጅ ወጣ እንዳለ መታጠብ ጀመረ ከማሽኑ ያጥበኛል ከማሽኑና ቤት ውስጥ የሆነ ጸጥ ያለ ነገር ሆነላ እመሞት ነው መሰለኝ አልጋሌው ነኝ ለማያቸው አስኩቱ በሩ ተከፋፍቷል ግማሹ ጻኗን ያቀፋል ግማሹ ቡና ያፈላል ግማሹ ቀይ ያጠጣዋል ልብስ ያጥባል በቃ ሰዎቹ እንደዚህ ቤት ውስጥ የበዙት ናፈቁ እና አንድ ቀን መጣላ ተቆይ መጥጆች እንደነበሩ ስለዚህ የቀየነ ነገር ታይቷቸዋል የሚያወሩት ነገር ማም ጆሮ ውስጥ ነው የሚገባው ውጪ ግን ሚስቅ የሚጫወት አንድም ሰው የለም እንደምሞት የሚያቆነ አይመስልም ምክንያቱም በጣም ሰዎችን ሲያስተማሙ እስኪ ደረጃ ማሳመም እንዳለባቸው ያወቁልዎች ናቸው በጣም የሰለጠኑ ልጆች ናቸውና በቃ ዛሬ ኔ ጋር የመጡት እንደምሞት አረጋግጠዋል ብዬ ነው ያሰብኩት ተማላቸውን ያጠገመ ተለብሷት የምታጫውት ልጅ ነበረች ጠራት ምን ያረጉ ነው ፍክሽን ያጠቡ አሁን ጠይቃታለሁ ምን ያረጉ ነው ተቃየታጠበ አገብ እየተሰራልሽ ምን ትለኛለች ግን አሁን እንድናለው ምናምን ስላት እንዴ ምን ትሆኛለሽ ቤት ሄደሽ ቁ እንድታርፊ ነው እኛ ኩባቴጂ ደስ ይለን ነበር ግን እናትሽ ጋር ይሻላል ምናምን ስትለኝ እኔ እናቴ ጋር ይሻለኝ እናንተ ጋር ነበር የሚሻለኝ ግን አሁን እንደምሞት አውቃችሁ ነው የመጣችሁት አልኳት እስኪ እዚህ ጋር ቡና አፊልኝ ዝም ብለሽ ምን ይመሸኛል ለምጣችሁት ነው አምላታለሁ እሷ እኔ የማዋራትን ነገር እንቧን መቆጣጠር ነው የሚያቀር ምንም አትሆኝም ያን ብላ ወጣት ይላልች ስቲ ደሞ አስጠራታለሁ ከዛ በቁጭ ላይ አጠገቤትም አትጂ እስቲ ቁጭ ላይ ዛሬ እንኳን ከዛሬ በኋላ እንገናኝ ማለት እና እንላችኋለሁና አረ አንቺ የምታስቢው ሀሳብ በጣም መጥፎ ነው እንደዚህ አይባልም ምናምን ይላል በጣም አዝን ነበር ዝብቅርቅ ያለ ስሜት ነው የሚሰማኝ ጋርም ሰው ሌላ ሰው አታርግ የሚለው ነገር ራስ ሆኖ ሲገኝ በጣም ከባድ ነው ሰው መከራለው አታቋርጡ ማለት መቋረጥ ያለውን ሪስክ ይሄን እኔ ያወቅኩኝ ለምንድነው አንዳንድ ጊዜ የራሴ የሆነ መበሳጭባቸው ብዙ ነገሮች አሉ ብቸኝነት ያናድደኛል የልጅ አባት አጠገብ ያለ መሆኑ ከኔ ጋር አይኖርም በጣም በቃ ቢያንስ የነዚህ የሚያስተማሙኝን ሰዎች ያህል እንዲሆንልኝ ፈልገ ነበር በዛ ሰዓት ችግሬን መቶ እንዲልኝ እንደዚህ በመወደድ በመጎሳቆሌ በመጎዳቴ መቶ ቢያኝ በጣም ደስ ይለኝ ነበር ከኔ ጋር ብዙ ነገር አሳልፉ ልጅ ወልጄለት እንዴቱን ሻላለኝ ሰው እዛ እንደፈለገ ይሆነ እንደዚህ በጣም ደሞ ጥሩ ሰዎች ሳይ ይገርመኛል ህይወት በራሱ የልጄን ነገር ለእግዚአብሔር ሰጥቼ በቃ ከዚህ በኋላ እግዚአብሔር ያቀል እነኚህ እንደዚህ አይነት ጥሩ ሰው ይግጣማት የሚል ነገር ነበር እንፈልገው እንደዚህ አይነት ጥሩ አሳዳጊ ይግጣማት አንዳንድ ጊዜ ብርድ ልብስ ውስጥ ሸፋፈናል በጣም ወደ እኔ ነው አመጣው እኔ እንዳቅፋት ትፈልጋለች እኔ እንዳጫውታት ትፈልጋለች ለምዳኛለች በጣም አንዳንድ ይሳቀቃሉ ስታይኝ እንደምሞትባት የምታቆል ላይ መስለኝ ነበር ውስጥ አይችልም እሷን እያየው ለምን ልጨነቅ ወይ ዘዋት ይወጣሉ ለለጅ በቃ ሄዳለሁ የሆነ በቃ በሀሳብ ሌላ ቦታ ልጅ ከቤተሰቡ ጋር ደስተኛ ከሆነ ቤተሰቡ ጋር ነው ማወለድ ያለበት የሚል ነበር የምገምተው
በቃ በቃ ከዚህ በኋላ ልጄን ያየው እናቴ ቤት መሄዱ ወደ በቃ ሄጂ እንደምቀበር ነው የገመትኩት። እንደሚገጥመኝ አላቅ እና ልጄስ እኔ ስሞት ሰው እንደሚጎዳት ነበር የሚሰማኝ። እና በመውደዴ በጣም ተጸጸትኩ። ቤቴን ቆለፍኩ። ቀን አላወጣውኝ። አከራይን ጠርቻት እኔ አልመለስም እዚህ ቤት ያለውን እቃ መታ እናቴ ትወስዳለች ብያት ነው የሄድኩት። አልመለስም። እጅግ በጣም የሚያስከፋ ስሜት ነው። ቤዛዊት ቀጣይ ታሪኳን ሳምንት ታጫውተናለች። እንቺ ማሰው እዚህ ቤት ተመልሼ መምጣቴ ነው ያደረኩት። እናቴ በጥሩ ሁኔታ ላይ ሆኜ እንድታየኝ ነበር መፈልገው። ልጄ ጠንካራ እንደሆንኩ ታውቃለች። ብዙ ዘመን ከሷ ጋር እንዳልኖርኩም ታውቃለች። እንደዚህ አንቺ ቤት እኮ ታመሜ ተኝቼ አልመጣም እኔ ነው የምላት። እንደዚህ ሁልጊዜ አስተያየቶቻችሁን በ0916406373 በኩል አሁንም ብታደርሱኝ የበለጠ ደስ ይለኛል። የፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ። እንዲሁም የኢሜል አድራሻችንን arc@ethac.org መጠቀምም ትችላላችሁ። ታዲያ የቤተኛ የሬዲዮ ፕሮግራሞችንም በድረገጻችን www.ethac.org/betenya ላይ ማድመጣችሁንም እንዳዘነጉ። መሰንበት አይሉነኝ። መልካም ቀን። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ FM 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስ ቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።